دورهم سرورهم سكنى سرورهم لقيا حياتهم قران الحمد لله رب العالمين ولي الصالحين واشهد ان لا اله الا الله وحده لا شريك له واشهد ان محمدا عبده ورسوله وخليله وصفيه وعلى اله وصحبه ومن تبعهم باحسان الى يوم الدين احبتي في الله <applause> السلام عليكم ورحمة الله وبركاته الله تبارك وتعالى قرآن لنيا دستور ديون ممريان ديون أو ردوطان كقرآن ممريا سنة فنقطنا با جلمتن ينت سننا سنفرجو مَنْجَدُو كما فاتون باشاقر يمان نطق ياسن السَّحْلُ انما الله سبحانه وتعالى يهن تولد جيل القران عندي هون قران مكرات ينور بتال ቁርአኑ በእኛ ውስጥ የሚያሳድረው እና ጠንካራ ቦታ ሊኖረው ይገባል ቁርአን አሁን እኛ ትልቁ ችግራችን ቁርአን ለምን አይቀራም የሚል ነው ጥያቄው እንጂ ቁርአን ውስጥ ያሉ መልእክቶች ይተግበሩ የሚለው ደግሞ ሁለተኛ ማርሃላ ሁለተኛ ደረጃ ሊሆን ነው ያ ምንድን ነው ከተባለ ቅድም ባለፈው ደርሳችን ላይ እንዳነሳ ነው ከሃዲዎች ያሉት ተስፋ ጭላንጭል ስላለ ነው ወልው ፊህ ለአለኩም ተቅልቡን ይከጀላል ይከጀላልና የሚለው ቃል የተወሰነም ቢሆን ያሳደረው ተጽዕኖ ቀላል አይደለም እና የትውልድ ትውልድ ወደ ቁርአን መምጣት አለበት ወደ ቁርአን ሲመለስ ነገሮቹ የተስተካከሉ ይሆናሉ የእድገት መሰረት ነው ህይወታችን ብርሃናማ ነው የሚሆነው ጨለምተኝነት የሚለው ነገር ይቀራል ማለት ነው

ثم تتفكروا ما بصاحبكم من جنة النبي عليه الصلاة والسلام من دنيا هلوت قال هو نقر سنة أن الله تبارك وتعالى لنبي عليه الصلاة والسلام من ما يورد أن من دميلاتك ونقراتك أني يعني من مكراتك እኔ የሚመክራችሁ ቢዋሕደትን በአንዷ አሉ እሱ ምንድን ራሳችሁን አሁን ያላችሁበት ቦታ የሚያቆማችሁ አይደለም ሰላምና መረጋጋት የሚለግሳችሁም አይደለም ከስር ሊከዳችሁ የሚችል ቦታ ላይ ነው የቆማችሁት ገደላፋፍና ያላችሁት ከዚህ ሊያወጣችሁ የሚችል ጉዳይ ነው ነውን ስመክራችሁ ግን እስኪ ሁለት ሁለት እየሆናችሁም በተናጠልም በወልም አስቡና እኔ አላህ ነቢይ አርጎና መልክተኛ አርጎ ልኮኛል ያልኩት ግለሰብ እብደት ቅሌት አለብኝ የለብኝም የሚለውን እሰቡት ግድ የለም ያቱም ይህም ብቻ እምላችሁን ተቀበሉ የሚል ነገር አስገዳጅ የሆነ ትእዛዝ አላመጣም በላቸው አላ ንኮዛ የሚለው እነማ አሉ አንተሙ ሊላ ቢነሻጥ እንቅስቃሴያችሁ አላ ስን ታላ መሆን አለበት ሙክሊሶች መሆን አለባችሁ አላ ይህም ታዲያ ካደረጋችሁ ሁለትም አንድም ሆናችሁ ደግሞ እሰቡ ሁለት ሰው የጋራ ጉዳይና አጀንዳ ኑሯቸው የሚነጋገሩ ከሆነ ከሰባቱ ከአስሩ የተሻለ ውጤት ይኖራቸዋል ሰዎች በበዙ ቁጥር ለቀጥ ይበዛል ጫጫታ ጋጋታ ይበዛል ሁለት ከሆኑ ግን ጉዳዩ እንዲህ አይደለም እንዴ ይለዋል አንደኛው ሌለኛው ደግሞ አዎ ወይም እንደዛማ አይደለም ብሎ መልስ ይጣል ብዙም ሳይንጫጩ ብዙም ሳይነቃቀፉ ውጤት ላይና ድምዳሜ ላይ ይደርሳሉ ሁለት ሲሆኑ ብቻውን ከሆነ ደግሞ ቁጭ ብሎ አስቡ አውቶ አውርዶ ጊዜ ተሰጥቶት አንድ ውሳኔ ላይ ደርስ ይችላል ዞሮ ዞሮ እኔ ሚቀጥል ወደፊት የሚመጣ አላሁ ስብን ወተላ ያዘጋጀው ቅጣት አለ ለእብሪተኞችና ለትቢተኞች እሱ እንዳያጋጥማችሁ ሙንዚር ነኝ አስፈራሪ ማለት እንደዚህ ነገር መጥቷል ብዬ ማስጠንቀቅ ነው ጥንቃቄ እንድትወስዱ ራሳችሁን እንድታዘጋጁ ለመከላከል የሚያስችላችሁን ጊዜና ወቅት እንድታገኙ አቅምና ጉልበት እንዲኖራችሁ ለማለት እንጂ ሌላ ነገር አይደለም በሚል አላህ ስብን ታላ ይነግረናል ነቢዩ ሳ ሰላም ትእዛዝ ይሰጣቸውና ይህን ነገር ያስቀምጣሉ ስለዚህ አዩ አሊክዋ እኛ ያስተሳሰቡ ነፃነቱና ጉልበቱ ከተሰጠን እንድናስብ ብቻ ሳይሆን የምናስብበትም አላው ወይም መሳሪያው ከተሰጠን እንሰብ ቁጭ ብለን እናስትንትን የሚጠቅምና የሚጎዳ ነገር ደግሞ ማወቅ እንደምንችል አላህ መሳሪያ ሰጥቶናል ሰዎች የሆነች ነገር ፈጥረው የሆነች ነገር ቴክኖሎጂ በሚባል ነገር ብዙ ነገር እያወቁ ነው ያንንምኛ እየተቀበል ነው ያ ግን አእምሮን የሚሰራው يزاري درسات إن شاء الله بزيا وكال السلام عليكم ورحمة الله وبركاته صدورهم سكنى سرورهم لقيا حياتهم قرآن